ጤናስጥልን የተከበራችሁ የብርቶክ ፕሮግራም ተከታታዮች የዛሬው የብርቶክ ፕሮግራማችን እነሆ ጀምሯል። ዛሬም እንደተለመደው ሁሉ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን አቶ መና መኩራ ይባላሉ። የደቡብ ክልል ጤና ቢሮ ምክትል የቢሮ ኃላፊ ናቸው። በደቡብ ክልል ላይ ያሉ የጤና ተቋም አሰራሮች፣ የጤና ተቋማት ግንባታና ሌሎችንም አሰራሮች በውይይታችን የምንዳስስ ነው የሚሆነው። እኔ ሰለሞን ጥበበ ስላሴ ውይይቱን እየመራው አብራችሁ ቆይታ የማደርግ ነው የሚሆነው። አብራችሁን ቆዩ። እንኳን ደህና መጣችሁ። አመሰግናለሁ። ለውይይታችን መግቢያ እንዲሆነን የደቡብ ክልል ጤና ቢሮ ከህብረተሰብ ጤና አንጻር እንዲሁም ከተሰጠው ኃላፊነትና ተግባር አንጻር ምን አቅዳችሁም እየከነወናችሁ ነው ከሚለውን ጀምር። የደቡብ ብሔሮች ብሔረሰቦች ህዝቦች ክልላዊ መንግስት ጤና ቢሮ የራሱ ግልጽ የሆነ ተልእኮ አለው፣ ራዕይም አለው እና ያ የአገራዊውን የጤና ተልእኮ ራዕዩንም በዛ ልክ የተቃኘ ነው። በዛ መሰረት ያው ባለፉት ጊዜያት በነበረው የጤና መርሃ ግብር ጊዜ የታቀዱ አጠቃላይ ፖሊሲያችን ግልጽ ነው። በሽታን በመከላከል ጤናን የማጎልበት ፖሊሲ ነው እና በዋናነት ይህንን መሰረት ባደረገ መልክ አጠቃላይ የህብረተሰቡን ጤና በሚያጎለብት መልክ እንደዚሁም ህብረተሰቡ በተለይም በዋና ዋና ተላላፊ በሽታዎች ይሄ ወባ፣ ቲቪ እና ኤችአይቪ እንደዚሁም ተላላፊ ያልሆኑ በሽታዎችንም በመከላከል የሚሰሩ ተግባራትን አቅዶ እየሰራ የሚገኝበት ሁኔታ ያው ለማንሳት ፈልጌ ነው። ከዛ ውጪ አሁን ያለንበት የኮቪድ-19 በሽታ ወረርሽኝ ከባድ ጉዳት እያስከተለ ነው። ኢትዮጵያም እንደ ሌሎች በርካታ ሀገራት በርካቶችን እያጣንበት ያለንበት ነውና እንግዲህ በክልሉ በደቡብ ክልልም ጨምሮ በሌሎችም አካባቢዎች እንደምናየው የጥንቃቄ መመሪያዎችን በአግባቡ ያለመተግበር መጀመሪያ አካባቢ ከነበሩት የጥንቃቄ እርምጃ አወሳሰዶችም ላይ በመንግስትም በኩል ክፍተት ያለበት፣ ህብረተሰቡም ያንን ከግንዛቤ ወስዶ የማይተገብርበት ሁኔታ እየታየ ነው እና አንዱ የዚህ ተግባር ባለቤትም የጤና ቢሮ እንደመሆኑ መጠን ምን አይነት እንቅስቃሴ እያደረጋችሁ ነው? ኮቪድ-19 በራሱ ያው አዲስ ፓንዳሚክ ነው። እንደ ክልልም ያው ጉዳቱ ቀላል አይደለም። ግን ደግሞ ያው አንድ አመት ያለፈ የመከላከሉ ስራዎች እየተሰሩ ያሉበት ሁኔታ አለ። ለምሳሌ አይል ያው ስንጀምር የመመርመር አቅሙ ምንም ከሌለበት 8 ላብራቶሪ ይህንን በደንብ መርምሮ ኮቪድ አለ የለም የሚለውን ማቋቋም የተቻለበት ጽኑ ህክምና አገልግሎት እንዲያገኙ የሚደረግበት ሁኔታ አለ። በዋናነት ግን አሁን ከተነሳው ነገር አንጻር ከመከላከሉ ጋር በነገራችን ላይ የኮቪድ የአንድ ጤና ሴክተር ብቻ ስራ አይደለም። የባለድርሻ አካላት ብዙ ናቸው። በማልቲ ሴክተሪያል አፕሮች የምንሄድበት ነው። አሁን ለምሳሌ መመሪያ 30 ከወጣ በኋላ እያየን ያለ ነው በዛ ልክ እየሄደ ነው ወይ የሚለው ችግር ያለበት ነው። ዳግም ትኩረት ለኮቪድ በሚለው በክልል ደረጃ በምክትል ርዕሰ መስተዳድር የሚመራ ይህንን ሰነዱንም ጭምር ላውንች ያደረግንበት መከላከሉን ስራ በደንብ መሄድ እንዳለበት፣ ቅድም ሲጠቀስ የነበረው የመመሪያ 30 ተግባራዊ መሆን እንዳለበት ማስክ አጠቃቀም ጋር ያሉ መራራቅ ጋር ከመታጠብ ጋር አጠቃላይ ሂደቱ ላይ በዚህ እንዲሄድበት ላውንች የተደረገበት ሁኔታ አለ። እስቲ ወደ ሌሎቹ ጉዳዮቻችን እንግባና እንግዲህ ያው የእናቶችን ሞት ለመቀነስ፣ የህብረተሰቡን ጤና ለመጠበቅ የጤና ተቋማት ግንባታ በየጊዜው አስፈላጊነት ምንም ጥያቄ ውስጥ የሚገባ አይደለም። ደረጃቸውን ማሻሻልም ተገቢ ነውና ባለፉት ዓመታት ውስጥ ቢሮው የጤና ማዕከላት ወይም የጤና ተቋማትን ለማሳደግ የሰራው ስራ ምን ይመስላል? አገልግሎት ተደራሽነት፣ ተቋማትን ተደራሽ ከማድረግ አንጻር ቅድምም እንዳነሳሁት ጤና ኬላ ላይ ደረጃ ማሻሻልን ይፈልጋል እንጂ በሁሉም ቀበሌ የጤና ኬላ ተደራሽነቱ 100% ነው። ግን እዛ ላይ የሚፈልገው ምንድን ነው? ደረጃው ማህበረሰብ ተሳትፎ ላይ መጀመሪያ የተሰሩ ጤና ኬላዎች ስለሆኑ አንዳንዶቹ ወደ መበላሸት ወደ መፍረስ የሚሄዱበት ሁኔታ እየታየ ስላለ የእነዚያን ደረጃዎችን ለማሻሻል ነው የቀጣይ እቅዳችን አንዱ እሱ ነው። ምንድን ነው ወደ መፍረስ ደረጃ ሊደርሱ? ምክንያቱም
የተሰሩት በማህበረሰብ ተሳትፎ በጊዜው ጤና ኬላዎችን በየቀበሌው ስናዳርስ ሲሚንቶ ቆርቆሮ ብቻ ተሰጥቶ በማህበረሰቡ ብቻ የተሰሩ ከመሆኑ አንጻር ነው ይሄ የሆነ ያለውና እነዚያን ግን ደረጃ የማሻሻል ስራዎች እየተሰሩ ያሉበት ሁኔታ አለ። እነዚያን 100% ቀጣይ ላይ ደረጃ በደረጃ በወረዳ ደረጃ በዞን ደረጃ በክልል በፌደራል ተደግፎ ደረጃቸው እንዲሻሻል የሚደረግበት እቅድ አለን። በሁለተኛ ደረጃ ጤና ጣቢያዎች ናቸው። ጤና ጣቢያዎች እንግዲህ በክልላችን አሁን ባለን 605 ጤና ጣቢያዎች አሉ። ይሄ ማለት 100% አይደለም። አሁን ባለን ሲለት 94% ብቻ ነው። ያው ህዝቡ እየጨመረ ይመጣል። ለ25000 አንድ ጤና ጣቢያ ነው የሚሰራውና ከዚህ አንጻር ያው ቀጣይ ላይ ብዙ በየጊዜው አቀደነ መስራት የሚፈልጉ ነገሮች እንዳሉ ለማንሳት እፈልጋለሁ። በክልሉ ባሉ የተለያዩ ዞኖች ላይ ከ41 በላይ የጤና ተቋማት ግንባታቸው ምንም አይነት ያዋጭነት ሳይደረግባቸው ተገንብተው በርካታ ሚሊዮን ብሮች የባከኑበት እንዲሁም ደግሞ ጥቅም ላይም ተግባር ላይም ሳይውሉ የፈራረሱበት ሁኔታ አለና ለምንድነው ያዋጭነት ሳይጠና ወደ ግንባታ የገባችሁት? በኔ ግንዛቤ ማለት ነው ያዋጭነት ጥናት ሳይደረግ የሚሰራ የጤና ተቋም የለም። ምን ማለት ነው? እኛ ያው ቅድም ባነሳሁት ነው ሆስፒታሎች ሲገነቡ የመጀመሪያ ደረጃ በ100000 ህዝብ ስለት ሆስፒታሎች እንዲገነቡ ይደረጋል። በ25000 ጤና ጣቢያዎች እንዲገነቡ ይደረጋል። ይሄ ሲደረግ እዛው አካባቢ ለህዝቡ በሚያማክል ቦታ ጥናት ተደርጎ ነው። ከዛም ባለፈ ግን ያው ህጋዊ በሆኑ ጨረታዎች ማለት ነው ህጋዊ በሆነ ጨረታዎች ከኛ ጋር ያው አብሮ የሚሰሩ አካላት ኮንስትራክሽን ባለስልጣን ጋር በመሆን ግንባታዎች ይጀመራሉ። ዋናው አሁን የአዋጭነት ጥናት ሳይደረግ መሰራት ሳይሆን ቅድም የጠቀስኩት ነው ችግር እንደ ችግር ሊጠቀስ የሚገባው ማለት ነው። ምን ማለት ነው? ከተጀመረ በኋላ በኮንትራክተር አቅም ማነስ የሚቋረጡ የሚጓተቱ ነገሮች ይኖራሉ። አንዱ እሱ ነው። ሁለተኛው አንዳንድ ጊዜ ከክትትል ጋር የሚቀሩ ነገሮች ይኖራሉ። ይሄ ሲሆን ግን ባክ ነው የሚቀሩበት ሁኔታ አይኖርም። ሲቋረጥ አላግባብ ሲቆም ለማህበረሰቡ በሚፈልገው ደረጃ ይሄኛው ተቋም ሳይደርስ ሲቀር ተጠያቂ የሚሆኑ አካላትን ምንጭምር ኮንትራክተሮች ለወሰዱት ለሰሩት ባላንስ አድርገው በትክክል ሰርቷል ሲያቋርጡን በዛ ልክ ሄዷል ተብሎ በእነዚህ 41 የጤና ተቋማት ላይ ምንም አይነት ያዋጭነት ጥናት የተደረገ ሰነድ አልተገኘም። ምንም አይነት ለአንዱም የጤና ተቋም አንድ እንኳን ያዋጭነት ሰነድ አልተገኘም። በነገራችን ላይ ይቀያየራል። አሁን ለምሳሌ ያህል ፕላኖቹ የሚቀያየሩበት ሁኔታ አለ። አሁን እንደ ጤና ጣቢያ ማለት ነው። አዎ ይቀያየራል ስል ያው ስታንዳርዱ አንዳንድ ጊዜ አሁን እንደ ምሳሌ ጤና ጣቢያዎችን ብንወስድ አንዳንድ ጊዜ 4 ብሎክ የሚሆንባቸው ደግሞ 3 የሚሆንባቸው አሻሽለን 4 ደግሞ የሆነባቸው ጊዜያትም አሉና በአብዛኛው እንደኔ የአፈጻጸም ነገሮች ናቸው። የጥናት ሳይሆን ማለት ነው የጥናት ሳይጠና ሳይታወቅ ሳይሆን የአፈጻጸም ችግር ያልኩት ቅድም ያነሳሁት ነው። ቅድም ካነሳሁት ጋር የሚያያዝ የአፈጻጸም ችግሮች የአቅም ማነስ ከሚሰራው ከኮንትራክተርና ሌሎች ነገሮች ናቸውና ካልሆነ በስተቀር ግን ሳይጠና ይህንን እንድል ያደረገኝ አንደኛውም አሁን ኮንትራክተሮችንም ተጠያቂ ለማድረግ ብሎ ባነሱት ላይ እነዚህ 41 ጤና ተቋማት ግንባታ ላይ አንድም ተቋራጭ በጨረታ አልተሰጠውም። ያንን ግንባታ እንዲያከናውን ህጋዊ ግልጽ ጨረታ አልተካሄደም። በማንሳት ብቻ የተሰጣቸው ናቸው እና አንዱም ለጥራቱ መባከን እሱ እንደ ምክንያት ይነሳል። እኔ እስከማውቀው ድረስ አንዱ በተለያየ ምክንያት ያው ግልጽ ጨረታ አውጥተን የምንሰጠው አንዱ ነው። በሁለተኛ ደረጃ የጤና ተቋማትን ስንሰጥ በተለያየ ምክንያት ፈጠን ብሎ መድረስ ያለበት ከሆነ ከግዢ ኤጀንሲ ቀጥታ ግዢ እንዲደረግ ፈቃድ ከተወሰደ በኋላ የሚሰጣቸው አለው። ጥሩ አፈጻጸም ላላቸው ኮንትራክተሮች ማለት ነው። አሁን ለምሳሌ ይሄ ለወጣቶችም እሱንም ቢሆን የፋይናንስ መመሪያ አይፈቅድም።
አለ ተጫራታ ወጥቶ ነው ተጫራቾች አለ አንዱ ኦፕሽን ነው አንዱ ኦፕሽን ነው ይሄ ተጫራች ከተፈፋ ቀጥታ ወደሚፈልጉ አካል መሄድ በግዢ ኤጀንሲ ፈቃድ ተወስዶ ፈቃድ ከተወሰደ በኋላ ነው ለደራጁ ወጣቶች የሚሰጠው እንጂ አይ የገለ ይሄኛው ተደራጅቷልና በዚህ ልክ ውሰት ተብሎ ሲሰጥ እኔ በእኛ በጤና ሴክተር አላውቀም ግን ዞሮ ዞሮ ምንድነው አዎ 95% ይላል 95% የሚሆኑት ከነዚህ 41 የጤና ተቋማት ውስጥ ለምሳሌ ማንሳት እንችላለን 156 ጤና ጣቢያዎች 82 ጤና ጣቢያ ጤና ኬላዎች 50 የወባ ቁሳቁስ ማከማቻ መጋዘን ግንባታዎች የሰገን የመጀመሪያ ደረጃ ሆስፒታል ግንባታ የሶያማ ጤና ጣቢያ እነዚህ ሁሉ እንዲሁም 7 በጋሞ ጎፋ ዞን ጋዳ ጤና ጣቢያን ጨምሮ ሌሎች 7 የቀዶ ጥገና ክፍሎችም ሳይቀሩ ከጨረታ ውጪ የተፈጸሙ ስራዎች ናቸው ይሄን ያህል 95% የሚሆነው ግንባታ ይሄን ያህል እንዴት ከጨረታ ውጪ ይተላለፋል በነገራችን ላይ አሁን የተጠቃቀሱ እነዚህ ፕሮጀክቶች ብዙ ጊዜ የተጓተቱ አሁን ነጋዳን ብንወስድ የሰገንን ብንወስድ የተጠቃቀሱት የዚህ ወባ ኬሚካል ማከማቻ መጋዘኖችንም ጨምሮ ገና ሲጀምር በእንደዚህ አይነት ሁኔታ ተሰጥቶ አይደለም በነገራችን ላይ መታወቅ ያለበት ማለት ነው ሲጀምር በግልጽ ጨረታ ነው የተሰጠው በኋላ ላይ እንደገና ከተቋረጠ በኋላም ግዢ ኤጀንሲው በቀጥታ ይሄንን በዛ መልክ እንዲሰጥ ከተደረገ በኋላ ክራይቴሪያ ህጋዊ በሆነ መንገድ ከተበጀ በኋላ በክራይቴሪያው መሰረት መስማማት መግባባት ተፈጥሮ የተሰጡ ናቸው እንጂ ዝም ብሎ ለዚህኛው ኮንትራክተር ያስፈልጋል ይገባዋል ተብሎ የተሰጠ ነገር እኔ እስከማውቀው ድረስ እስካሁን የለም። አዎ የደቡብ ክልል ዋና ኦዲተር ቢሮ እነዚህን የጤና ማዕከላት ግንባታዎች ተዘዋውሮ ቦታው ድረስ ሄደው ኦዲት አድርጓል። ኦኬ። ምንም አይነት ያዋጭነት ጥናት ምንም አይነት ጨረታ ግልጽ ጨረታ እንዳልተካሄደ ያስቀምጣሉ። ከዛ ውጪ እንደውም በሲቪል ኮንስትራክሽን ደንብ ቁጥር 311997 መሰረት ያንዳንዱ ግንባታ ከመካሄዱ በፊት ያዋጭነት ጥናት መካሄድ አለበት። በዚህ ይሄ ያዋጭነት ጥናት ባለመካሄዱ እና ለደረሰው ጉዳት የተጠየቀም አካል የለም እናንተም ከሳችሁ የጠየቃችሁ አካል የለም። በምንም አይነት ሁኔታ እንደ ጤና ቢሮ እንደ አስሪ መስሪያ ቤት ዝም ብሎ አሁን ባልኩት ፕሮሲጀር ሳልፍ የተደረገ ነገር እንዳለ ማረጋገጥ ይችላል ነው። ስለዚህ ስተቱ ኬት ነው ማለት እንችላለን ከዋና ኦዲተር ወይስ ከጤና አይደለም የራሱ መነሻ ይኖራል ኦዲተርም መነሻ የለውም በያል ሆስትም ሰነዶችን ወይ በአግባቡ እነዚያን ያለ ማግኘት ካልሆነ በስተቀር ያው በኔ ግንዛቤ በዚህ ቢሮ እስከቆየሁበት ድረስ እስከማውቀው ድረስ በምንም አይነት ሁኔታ በእንደዛ አይነት አይደለም እነዚህ ያው ቢሰጥ የተሰጡት ቅድም ባልኩት ፕሮሲጀር ነው ግን ደግሞ በዛ መልኩም ከተሰጡ በኋላ እንደገና የሚጓተቱበት እኔ ገና ሳልጠየቅ ያነሳውት ነው ስቲልም የሚጠየቁበት ማለት ያንን በወሰዱት ልክ ያልፈጸሙ እንዳሉ የኛም ግምገማ ነው በርግጥ የኛም ግምገማ ነው ይሄ ከአፈጻጸም ጋር ያለው ነገር ነው። አፈጻጸም ጋር ያለው ነገር ተጠያቂነት የለውም የሚለው መነሻ አይኖረኝም። ለአንዱ ምሳሌ እናንሳ። የኮንሶ ዞን ላይ ያለ የሻቃ ጃርሶ ሻቃና ጃርሶ ጤና ጣቢያ የሚባለው ላይ በ2002 በጀት ዓመት ነው ያንን ጤና ጣቢያ ለመገንባት የተጀመረው። ለግንባታ ከተገባው ከ2 ሚሊዮን ብር ውስጥ 1 ሚሊዮኑ ለተቋራጩ ተከፍሎ ከዛ 70% የፊዚካል አፈጻጸሙ ከደረሰ በኋላ ሙሉ በሙሉ ፈርሷል። እንደ ባለቤት ቢሮአቹ ይሄንን መከታተልና መቆጣጠር አልነበረበትም። ትክክል ነው። አዎ እሱ ትክክል ነው። ግን ሲፈርስ የነበረው ነገር ያው ኤክሰፕሽናል ነው። የዚህ የሻቃና ጃርሶ ኮንሶ ውስጥ ያለው ኤክሰፕሽናል ነው። ደግነቱ ጥሩ ነገሩ በሳምንት አሁን እሱ እየተጠናቀቀ መኖሩ ነው። ለማህበረሰቡ እየደረሰ ያለበት ይሄንን ተግባር በዛ ልክ በአግባቡ ያልፈጸሙ ኮንትራክተሮችም ሌሎችም እንዲጠየቁ የምለውን በእኛ ዳይሬክሽን ተቀምጧል። በዛ ያው ፕሮሰስ ላይ ያሉ ነገሮች እንዳሉ ነው እኔ ማውቀውና እዚ አሁን ያነሳንበት ኮንሶ ያነሳንበት ላይ ተቀያሪ ቦታ ድጋሚ ወስዳችሁ በ3.4 ሚሊዮን ብር ግንባታ ተጀምሮ እንደነበረና ከ880 ሺህ ብር በላይም ወጪ ከተደረገ በኋላ በይዞታ ይገባኛል ምክንያት ቆሟል። አሁን በተባለው መልክ የነበረው ያ የይዞታ ችግሩ ሙሉ ከተፈታ በኋላ
ኦለርዲ ተጠናቀው ወደዛ እየደረሰ ነው። ቅድም የተነሳው ነገር እኔ እንደ ጤና ሰው አክሰፕታብል ነው ብዬ አልወስደውም። ምክንያቱም ያው የተጓተተ ነው። ማህበረሰቡ በሚፈልገው ልክ በጊዜ ለማህበረሰቡ ለአገልግሎት ያልደረሰበት ሁኔታ እንደነበረ ያው ግምገማችንም እሱ ነው። ተጠያቂ መሆን ያለባቸውንም በዛ ልክ ያው እንዲጠየቅም አቅጣጫ አስቀምጠን እየሄድን ያለንበት ሁኔታ አለ። ከ13 ዓመት በኋላም ይሄ ነው የሚባል የተከሰሰ የተጠየቀ ሰው የለም ባይነኝ እኔ። አይደለም ማንም በህግ ይከሳችሁታል? በህግ በህግ እየተጠየቁ የመጀመሪያው ላይ በተለይ ጥራት ችግር ላይ እንዲፈርስ የተደረገው በህግ ክትትል እየተደረገ ያለበት ነው። በግልጽ ማለት ነው ይሄ በካፋ ዞንም ቦንጋ ከተማ ላይ እንደዚሁ ከ3.2 ሚሊዮን ብር በላይ ውለታ ተገብቶ ወደ 2.2 ሚሊዮን ብር ክፍያ ከተፈጸመ በኋላ የደም ባንክ ግንባታ ነበር ሲካሄድ የነበረውና እሱም እንደዚሁ ከፍተኛ የጥራት ችግር ያለበት ያዋጭነት ጥናት ያልተጠናበት የመሰንጠቅ አደጋ ያጋጠመበት ከፍተኛ የሆነ የጥራት ችግር የተስተዋለበት ገና አገልግሎት ሳይሰጥ የህንፃ ወለል የተናደበት እነዚህ በፎቶ ማስረጃዎችም ጭምር አሉኝ እና ከደም ባንክ ህንፃ ዙሮ የሚወጣው ጎርፍም ለአካባቢው ማህበረሰብ ከፍተኛ ስጋት የፈጠረበት ነው። አንዳንድ የሚገጥመው ነገር አለ፣ ቴክኒካል ነገር ያው ከአካባቢ ከመሬቱ አቀማመጥ የሚያጋጥሙ ነገሮችም አሉ። በነገራችን እነዚህ ግን በአዋጭነት ጥናቱ መፈታት ያለባቸው ናቸው። ራይት ራይት። አፈሩ ጥራት፣ የድንጋዩ ሁኔታ፣ የቦታው አቀማመጥ ያ አንዳንድ እዛ ላይ የሚከሰቱ ነገሮች አሉ። ይሄ ያው ውስን ነው፣ ብዙ አይሆንም። ግን ትክክል ነው ተብሎ የሚወሰድ አይደለም። በእርግጥ ያው በግልጽ በእንደዛ አይነት ሁኔታ እኔ ቅድም ትላልቆቹን ጤና ጣቢያዎች፣ ሆስፒታሎች፣ የመጀመሪያ ደረጃ ሆስፒታሎች እያልኩ አነሳሁት እንጂ ቅድም የመድኃኒት የኬሚካል መጋዘን ጭምር ያነሳህበት ደም ባንኮች፣ ሌሎች ሲፋቱ አለ። ፌዴራል መንግስት በጤና ጥበቃም ቢሮ ወይም ሚኒስትር በኩል የሚሰሩ ይኖራሉ። ግን እንደ ባለቤት ዞሮ ዞሮ የደቡብ ህዝብ ስለሚሆን ያ የጤና ቢሮ በባለቤትነት ያስተዳድራቸዋል ብዬ ነው። እነዛንም የወባ ማከማቻ ትክክል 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 ነው። በእናንተ በጀት ብቻ የሚሰሩትን አይደለም። ያ በነገራችን ላይ እኛ ክልል ውስጥ እኮ የሚሰራው ፌደራልም አሰራ፣ ክልልም አሰራ፣ በአካባቢ የሚሰራ ባለቤት ነን እኛ። ከሱ አንጻር እኮ ምንም የምንክደው ነገርም አይኖርም። እና ምንድነው አሁን በዋናነት ሊወሰድ እና መታረም የሚገቡ ነገሮች እንዳሉ ይገባኛል፣ አውቃለሁ። የእኛም ግምገማ ነው ከጥራት ጋር የሚያያዙ ባይዘባይ ቦልድሊ የምናነሳቸው ነገሮች አንዱ ክትትል ማነስ ብዬ ቅድም በራሱ በእኛ በሴክተሩም እኮ ያነሳሁት አንዱ እሱ ነው። ክትትል ማነስ ይኖራል፣ ከጥራት ጋር የሚነሱ ነገሮች ይኖራሉ። አንዳንድ ጊዜ እንደተባለው ግልጽ የሆነ የአዋጭነት ጋር አካባቢው ከአካባቢው ጋር በግልጽ ታውቆ ማቴሪያሉ በዛ ልክ ያንን የሚመጥን የሚባሉ ነገሮች ላይ ግልጽ የማይሆኑባቸው አሉ። እነዚያ ውስኖች ናቸው። ውስኖችም መሆን አይገባም ነው የእኛም። ግን ውስን ለማለት ይከብዳል። አሁን ለምሳሌ የማነሳቸው እነዚህ ሙሉ በሙሉ ጥቅም ላይ አሉ ብዬ እያነሳኋቸው ያሉት 41 የሚሆኑ ናቸው በተለያዩ ዞኖች ላይ። ለምሳሌ አሁን የካፋ ዞን ላይ እንግዲህ ጤና ጣቢያ ለመስራት በ2.3 ሚሊዮን ብር ውለታ ተገብቶ በ2007 በጀት ዓመት ተጀምሮ ሙሉ በሙሉ ይቆማል። ይሄ ገንዘብ ባክ ነው ማለት ነው። እና ውስን ሀብት ነው ያለን እንላለን። ይህንን ውስን ሀብት ደግሞ ሲጠፋ ተጠያቂ የሚሆንም አካል የለም። ስለዚህ የጤና ቢሮ በራሱ እንደዚህ አይነት ጉዳዮች ላይ እርምጃ መውሰድ የማይችለው ለምን? አንድ ግን መታወቅ ያለበት እርምጃ የሚወስድ አካል የለም የምለው በዛ ልክ አይደለም። እነዚህ እየተናገርኩ እኮ ያለሁት በተፈጸመው ተግባር ነገ ላይ ተጠያቂ ሆኗል። በህግ ነው የምናስጠይቀው፣ ብዙዎቹ ማለት ነው። ብዙዎች እንደዛ የተደረገባቸው አሉ። ስለዚህ እኔ አሁን አንዱ መቼም ምንም ለምን ይከሰታል የሚሉ ነገሮች ስራ ሲሰራ ጥፋትም አይቀርም። ዞሮ ዞሮ ግን ስታነሳ እንደነበርከው ጥፋት ሲከሰት ምን ያህል ተጠያቂ የሆነ ነው የሚለው ነገር ላይ ተጠያቂ እያደረግን ያለናቸው ፕሮጀክቶችም አሉና እነዚያን እንግዲህ አጠናክረን ከዚህም በላይ ለመቀጠል ነው አሁን የኛ ግምገማም። አሁን ቅድም ለሻርቃ ጃርሶን ስናነሳ መልሶ ያው ሌላ ወጪም ቢያስከትልም ሌላ ቦታ ቅየራ፣ ሌላ ዲዛይን ቢያስፈልግም መልሶ ግንባታው ተሰርቶ ከ13 ዓመት ቆይታ በኋላ አሁን ሊመረቅ ነው።
ሌሎቹ ግን በዛው ከስሞ ይቀሩ ናቸው ፈራርሶ ለምሳሌ አሁን የቦንኪ ወረዳ ጋሞ ጎፋ ዞን ላይ ቦንኪ ወረዳ የሻለቃ የጤና ጣቢያ በ2007 ውሉ ተቋረጠ ከኮንትራክተሩ ጋር በአግባቡ ርክክብም ሳይፈጸም በዛው በመፈራረስ ላይ የሚገኝ ተቋም ነው። እና እነዚህ ወይ ጥገና አልተደረገላቸው ወይ መልሶ አልታደሱም። ስለዚህ የቢሮውን እርምጃ የቱ ላይ ነው የሚለው? ቢሮ እርምጃ ምንድን ነው? አሁን ለምሳሌ ሻለቃየም የምናውቀው ፕሮጀክት ነው። ችግሩ የተጠቀሰው ነው፣ ትክክል ነው። ግን ምንድን ነው አንዱ ሁለት ተጠያቂነቱ አንዱ ነው። ምክንያቱም ለዚህ ለጠፋው ነገር ተጠያቂ ማድረግ አንዱ ስራ ነው። ሁለተኛው ግን ማህበረሰቡ አገልግሎቱን የተፈለገውን እንዲያገኝ ለማድረግ ምንድን ነው የምናደርገው? እነዚያን ዳግም እንደገና አጋጣሚዎችን ስናገኝ እንደ ክልልም እንደገና የሚታዩበት ሁኔታ ቅድም አንስቼ ነበር መነሻ ይለ እንደዚህም ደግሞ የመፍረስ ወይም የመሰንጠቅ አደጋ የደረሰባቸውን ምንድን ነው የምናደርገው? ከፌደራል ጤና ጥበቃም በክልል ደረጃም በጀቶቹ ተይዞ እነዚህ ግን ስታንዳርዳቸውን እንዲጠብቁ የማድረግ ሂደቶች የምንሰራበት ሁኔታ አለ። ሁለት እርምጃ ነው ማለት ነው። የተፈለገውን አገልግሎቱን ወደ ስታንዳርዱ መጥቶ አገልግሎት እንዲያገኙ የማድረጉ አንድ ነገር ነው። ሌላው ቅድም ያልኩት ነው፣ የተጠያቂነት ነው። እና በዚህ ልክ የምንሄድባቸው አሉ። ጎልቶ የታዩኝና በሌሎች አካባቢዎች ላይ በተደጋጋሚ የታዩት የቀዶ ጥገና ብሎክ ወደ ተለያዩ የሕክምና መስጫ ክፍሎች የሚያያይዙ መንገድ ያልተገነባላቸው የጤና ተቋማት አሉ። ለአብነት የጉራጌን ዞን የዳርጌ ቀዶ ጥገና ማየት ይቻላል። ደቡብ ኦሞ ዞን ላይ በናጸማይ ወረዳ የሚገኝ የቀያፈር ቀዶ ጥገና ብሎክ ማየት ይቻላል። ለህሙማን ምቹ አይደሉም። ከቀዶ ህክምና ክፍሉ ከወጡ በኋላ ወደ ሌሎች ወደ ማረፊያ የሚል ወደ ሌሎች የሚወስድ ምንም አይነት መንገድ የለም እና ይህንንስ ምን ብላችሁ ነው የተረከባችኋቸው? እነዚህ ሆስፒታል አንዳንዴ ፕላኖቹ ሚስ ይደረጋሉ። የእኛም ግምገማና ብዙ ጊዜ የእኛም ጩኸት የሚሆንበት ይሄ ነው። እንግዲህ እነዚህ ከተለያዩ ቦታ ይመጣሉ። በነገራችን ላይ ዲዛይኖቹና ሲመጡ ሚስ ተደርጎ ይመጣል። አሁን ለምሳሌ አንተ ያልከው ወክዋይ ወይንም ከአንዱ ቦታ ወደ ሌላ በሽተኛውም አገልግሎት ሰጪውም እንትን የማይደረግበት ቦታ ላይ እና ገና ፕላን ሲደረግ የመጀመሪያው ጨረታ ወጥቶ ሲሰጥ በእንደዚህ አይነት ሁኔታ ፕላን የሚመጣበት ሁኔታ አለ። አንዱም የእኛ ግምገማም እሱ ነው፣ ትክክል አይደለም። ስለዚህ ይህንን ሙያዊ ቁጥጥር የሚያደርግ አካል የላችሁ? ጤና ቢሮ የለው? እንግዲህ ያው ጤና ቢሮ በነገራችን ላይ አሁን ግልጽ መታወቅ ያለ ቁጥጥሩ ማን የሚከታተለው? ኮንስትራክሽን ባለስልጣን ነው፣ የክልሉ ማለት ነው። ስለዚህ እዚህ አካባቢ ለሚደርሱ ከፕላን ውጭ ለሚደርሱ ወይም ደግሞ ሚስ ይደረጋሉ ላሉ ፕላኖች ተጠያቂ ኮንስትራክሽን ቢሮ ባለሙያ ነው። አሁን ምንድን ነው መሰለ አንድ ግልጽ ማወቅ ያለብንና እዚህ አካባቢ ለሚከሰተው ዞሮ ዞሮ ሄዶ ጊዜ ይወስድብናል እንጂ ምንድን ነው እንደገናም ይሄ ትክክል አይደለም ብለን እንደገና ደግሞ ጨረታ ወጥቶ ያችን ወክ ዋይ እንደገና የሚሰራበት ሁኔታ አለ። ከጊዜ ጋር አሁን አገልግሎት ከምንፈልገው ጋር ያለ መድረስ ችግር እንጂ እርምጃዎች ይወሰዳሉ፣ በግልጽ ማለት ነው ይደረጋል። ዋናው ግን እንደኔ ያነሳሁላችሁ ቦታዎች ግን ምንም አይነት እርምጃ አልተወሰደ ሲመጡ። በነገራችን ላይ ወክ ዋይ ብቻ አይደለም፣ አንዳንዴ የውሃ መሰረተ ልማት ለቀዶ ጥገና ክፍሉ ለምንም ሳይዘረጋ ህንፃው ብቻ ይቆምበት። ትክክል አለ። ያው እኛም እኮ በዛ ልክ የምናነሳቸው አሉ። ግን ምንድነው የምናደርገው? ፈጠን ብለን እርምጃዎቹን እንወስዳለን። እንደው መሰረታዊ ነው ብዬ የማስበው አሁን የእነዚህ የጤና ተቋማት ግንባታ ላይ የአማካሪ መሀንዲሶች እና የጤና ልማት እቅድ ባለሙያዎች አሏችሁ እናንተና፣ በስታንዳርድም አሉ። በጣምራ ክትትል ለምንድን ነው የማያደርጉት? ይህንንስ ስርዓት መዘርጋት ለምን አልቻለም የጤና ቢሮ? በነገራችን ላይ ያው አንዱ ባለቤት ሆኖ አማካሪ እንደ ባለቤት አሰሪ መስሪያ ቤት ያው ጤና ነው በእኛ የሚሰራውን ግንባታ። ግን ደግሞ አማካሪ የሚሆነው ባለሙያ ያለበት ኮንስትራክሽን ቢሮ ነው። እንደተባለውም አንዱ የፕላን ክፍል አለ የኛ፣ ክትትል የሚያደርገውም እሱ ነው። ክትትል ያደርጋል ሲባል ያው ቴክኒካል ባለሙያ ባይሆንም ይሄ የሚመለከተው አካል ነው እና ይሄኛው ከማን ነው የሚገመግመው? ከኮንስትራክሽን ባለስልጣን ባለሙያዎች ጋር አብሮ የመሆን የመከታተል ነገር አለ። ግን ሙሉ አይደለም እውነት ለማውራት።
የግዥ አፈጻጸም መመሪያው አንቀጽ 16 27 4 እንደሚያነሳው ወደ ቀጣይ ግዢ የሚጨረታ ሂደት ተገብቶ ያግንባታ እንዲቀጥል ለማስቻል ጥረት በሚደረግበት ጊዜ የቀድሞ ኮንትራክተር የቀድሞ ተጫራች ወይም ደግሞ በውለታው በገባው ልክ ግንባታውን ያላከናወነው አካል መረጃዎች የማይገኙበት ተደራጅቶ ያልተቀመጡበት ሁኔታዎች እንዳሉ ሰነዶች ያሳዩ ተቋሙ ይሄንን ለምዶ የማይቆጣጠረው አንዱ እኮ ችግራችን መረጃ አያያዝ ነው። መረጃ አያያዝ በዚህ በግንባታ ብቻም አይደለም፣ የጠራ መረጃ ያው ጤና ሴክተር ብቻም አይደለም። እኔ የጤናውን አሁን እያወራን ስላለን ነው። መረጃ አብዮት ብለን እኛ የምንሰራው ነገር አለ። እንደ አብዮት አንዱ የአጀንዳ አድርገን የትራንስፎርሜሽን ያዝ ነው። እና ምን ለማለት ፈልጌ ነው፣ ጤና መረጃው በራሱም የጠራ አይደለም። በእርግጥ አሁን እንዲጠራ እየሄድን ያለ ነው። አንድ በተመሳሳይ የዚህ የግንባታ ላይም አንዳንድ ያልጠሩ ነገሮች መረጃ የያዝ ላይ ነገሮች በትክክል ተሰርተው በትክክል መረጃዎች መኖር ያለባቸው በዛ ልክ የማይሆንባቸው አሉ። ይሄ በእርግጥ እንደተባለውም አንዱ ያው ከመረጃ ጋር ያለ መሻሻል ያለበት ነገር እንደሆነ ነው የምንወስደው፣ እንደ ሴክተርም ማለት ነው። መረጃው እንዳይገኝ ከተደረገ ወይም እንዲሰወር ከተደረገ ምንን መነሻ ተደርጎ መክሰስም መጠየቅም አይቻልም። ግን እንደው ጠቅለልና አድርገውና አሁን እነዚህ ባከኑ ላልናቸው የጤና ተቋማት ክልሉም እና ሀገሪቷም ካላት ውስን ሀብት ላይ ወጥተው የባከም የታደሱትና የሻሻሏቸው እንዳሉ ሆኖ ለባከኑት ግን የተጠየቀ አመራር የተጠየቀ ባለሙያ የክትትል ሰራተኛ አለ? እንግዲህ ያው አንዱ በአመራር ደረጃ ብዙ ጊዜ ከዚህ ጋር ተያይዞ ባለው አመራርም ቢሆን በየደረጃው ክትትል አላደረገም በሚለው ይገመገማል። ያው ትክክል ያልሆነበት እንዲማር ይደረግበታል። በአንድ ሳይድ ብቻ አይደለም፣ ቅድም እንዳልኩትም በኮንትራክተር ብቻ ሳይሆን ክትትል ማነስ ባለበትም ትክክል አይደለም የሚለውን በዛ ልክ የሚገመገምበት ጊዜ እንዳለ ለማንሳት ነው። እኔ አንድ ነገር ማንሳት የሚቻለው ወደ 2008 2009 ጊዜውን በተወሰነ መልክ እንትን ብልም ለምሳሌ በአመራር ደረጃ የነበረ ሁሉ አመራሩ ከዚህ ከግንባታ ክትትል ጋር በተያያዘ የዚህ የፕላን ክፍል ጋር ተያይዞ ማስጠንቀቂያ፣ የመጨረሻ ማስጠንቀቂያ ሁሉ የተሰጠባቸው ይህንን ዘርፍ የሚከታተል ምክትል ቢሮ ኃላፊ ደረጃ ያለውም ሁሉ ማስጠንቀቂያ የተሰጠበት በጣም የመጨረሻ ማስጠንቀቂያ ተሰጥቶ ከዛ በኋላ የታረመበት ሁኔታ አለ። እርምጃ ነው። ያው እንግዲህ ያው ጤና ሚኒስቴርም በፌዴራል ደረጃ የሚሆን በእናንተ በክልል ደረጃ የሚገነቡ ግንባታዎች እታች ያለው መዋቅር ስለ ሁኔታው እንዲያውቅ አይደረግም። ሲጠየቁ ስለ ጤና ማዕከላቱ መረጃው የለንም፣ ማን ተጫራች እንደሆነ በምን ያህል ጊዜ ሊጠናቀቅ እንደተገባ መረጃው የለንም እንጂ መረጃው ቢኖር እኛ ራሳችን ተከታትለን ባለቤት ስለሆነ የመጠየቅ ምን ማለት ማንዴቱ አይሰጠንም ይላሉ። እና ይህንን መዘርጋት አንድም ለጤና ቢሮ በእጅጉ ሊያግዘው ይገባ ነበር። እና እንደዚህ አይነት አሰራርስ ያልተዘረጋበት ምክንያት አንድ ነገር ግን መታወቅ ያለበት አንዳንድ ጊዜ የሆነ ነገር ሲጠየቅ የሚመለስ ነገርና አሰራር ላይ አንስቴ ሲትወያይ ግልጽ የሚሆነው ነገር አለ። አንዱ እኮ እኛ ከታችኛው አካል ጋር ከዞን ከልዩ ወረዳ ጋር የምንገማገመው ስለ ግንባታ ጉዳይ ነው። አናውቅም የሚባለው ማለት ነው። ሁሉ ነገር አይታወቅም ሊባል አይችልም። እላይ ያለውንም ምንድን ነው ግምገማ እንገመግማለን። ምን ያህል ክትትል ይደረጋል፣ ምን ያህል ድጋፍ ይደረጋል። አንዱን ማንሳት የሚፈልገው ምንድን ነው፣ ለምሳሌ ያህል መሬት መነሳት ያለበት የሚያስነሳው ማን ነው? ታችኛው አካል ነው። ይህንን ካላወቀ ሊያስነሳ አይችልም። መንገድ ከሌለው መንገድ የሚሰራው ታችኛው አካል ነው። መንገዱን ጠርጎ አስተካክለው ኮንትራክተሩን ሰራተኛውን የሆነ ነገር የሚገጥመው ከሆነ ከጸጥታ ከምን እዛ ታች ያለው አካል ነውና ፕሮጀክቶችን ሙሉ በሙሉ አናውቅም፣ ማን እንደሚሰራ አይታወቅም የሚባለው በዛ ልክ መረጃው አይደለም። ባልኩት መልክ ነው። ያው ይገመገማል፣ ኮሚኒኬት ይደረጋል ማን ማን እንደሆነ እና በዛ ልክ ማለና አንዳንዴ ያው ሁሉ ነገር ተልእኮ ከሰጠ በኋላ ተልእኮዎቹ በሌሎችም ቢሆን በጤና አፈጻጸምም እኩል አይሆንም፣ አይመጣጠንም። አንዱ የተሻለ ይፈጽማል። እና በዛ መልክ ካልሆነ በስተቀር መረጃ ሳይሰጥ ወይንም በዛ ልክ ሳይገመገም ቀርቶ አይደለም። ከፋይናንስ አሰራር አኳያ ደንብና መመሪያን ባልጠበቀ መልኩ የሚከናወኑ የጨረታ ሂደቶች፣ የተሰብሳቢ ሂሳቦች የማይወራረዱ
ያልተወራረዱ ሂሳቦች እንዳሉ ዋና ኦዲተር በጥናቷ አሳይቷል። ሱም ጥናታ አግኝቻለሁና አንደኛው ለምሳሌ አሁን የገንዘብ መቀበያ ደረሰኝ ሳይቀርብለት የተወራረደ የወጪ ሂሳብ ብር ከ7.1 ሚሊዮን ብር በላይ የሚሆን ገንዘቡን ከተቀበለው አካል ገንዘቡን ስለመቀበሉ የሚያረጋግጥ ህጋዊ የገንዘብ መቀበያ ደረሰኝ መቅረቡ ሳይረጋግጥ ሂሳቡ ተወራርዶለታል እንዴት ሊሆን ይችላል? ማለት ስለመወሰዱ የገንዘብ መረካከቢያ ደረሰኝ ሳይቀርብለት ሂሳቡ እንዴት ሊወራረድለት ይችላል? እንግዲህ ይሄ ስፔሲፊካሊ የትኛው እንደሆነ እኔ መረጃው የለኝም። እኔ እንደ አንድ ችግር ነው ብዬ የሚወስደው ከማወራረድ ጋር ያሉ ነገሮች ይጓተታሉ። እነዚህ በተለይም በተራዶ ገንዘብ ላይ ያው ገንዘቦች ይመጣሉ ፈጠን ብሎ ወደ ተፈለገበት ተግባር ላይ ውሎ እንዲመለሱ ሰነድ ይፈልጋልና አንዳንዴ የሚጓተትበት ሁኔታ አለ። አንዱና ትልቁ እኛም የምንገመግመው እሱ ነው። ምክንያቱም ለተባለለት ዓላማ ውሎ ወደ ላከው አካል እንዲመለስ ይጠበቃልና ከዚህ ጋር ባለው ነገር ላይ አንዳንዴ ያው መጓተቶች ሲኖሩ ይሄ ትክክል አይደለም ብለን የምንሄድበት አለ። አንዳንድ ጊዜ ላልተባለ ነገር የሚውል ከሆነም እርምጃ ነው የሚወሰደው። 209 ሚሊዮን ብር የሚሆን ምንም አይነት ጨረታ ውድድር ሳይካሄድ ወጪ ተደርጎ የተፈጸሙ ናቸው ይላል እና እንዲህ ለብልሹ አሰራሮች የሚጋብዙ በቢሮ ደረጃ ከውስን የሆኑ ነገሮች ማለት ነው። ውስን የሆኑ ነገሮች አሁን ለምሳሌ በየክፍሉ ምንድን ነው ይሄ ኢላቂ ቃዎች ሲገዙ እንኳን አንድ ጊዜ በድንገት የሚያልቅ ከሆነ በተደራጀ ሁኔታ በአመት በተቀመጠው አሰራር መሰረት ጨረታውን በዛ ልክ ነው እንጂ አይሄድም የሚለውን ነገር ነው እኔ የማውቀው። ከዛ ውጪ ግን ጨረታ በግልጽ ጨረታ ማውጣት ያለባቸው በግልጽ ጨረታ ወጥቶ የሚሄዱበት አሰራር ይኖራል። ከዛ በኋላ ጨረታ ኮሚቴው ያንን ያያል። አይቶ አጽዳቂ ኮሚቴ አለ። አጽዳቂ ኮሚቴ እያንዳንዷን ሰነድ አይቶ ትክክል ነው አይደለም የሚለውን ነገር ካየ በኋላ አጥራቂ ካጸደቀ በኋላ በአሰራሩ መሰረት እንግዲህ ያው ግዞን ጠብቆ አዋርድ የሚደረግበት አሰራር ነው። አሰራሩ ይሄ ነው። እንግዲህ ያው ስፔሲፊካሊ የማስተካከል የሚፈልጉ ስፔሲፊካሊ የተነሱ ነገሮች ካሉ የሚስተካከሉ ይሆናል የሚል ነው። ግን አጠቃላይ በዚህ መልክ ነው የግዢ ስርዓቱ። የግዢ ደንቡ በሚፈቅደው መልክ በዛ መሰረት ይሄዳሉ። ያው መቼም ያው ያም ሆኖ ሁሉ ነገር ፍጹም አይሆንም። በእንደዛ አይነት ያለ ካለ ተጠያቂ ይሆናል ማለት ነው። ለምሳሌ ላልተሰራ ስራ ክፍያ የተፈጸመበት ለምሳሌ በሀዲያ ዞን በሻሻጎ ወረዳ የቦነሻ የመጀመሪያ ደረጃ ሆስፒታል የአንድ ጄኔሬተር የኤሌክትሪክ እቃዎች አቅርቦትና ተከላ ስራ ለመስራት በተገባው ውለታ መሰረት የኤሌክትሪክ እቃዎች አቅርቦት የተፈጸመ ቢሆንም የተከላው ስራ ስላለመከናወኑ ወረዳው በደብዳቤ ጽፎ አሳውቆ እያለ ግን ከተገባው ውል ውጭ ያለ አግባብ ከ560 ሺህ ብር በላይ ክፍያ ተፈጽሟል። እሹን አሁን ባልኩት መሰረት ስፔሲፊክ ነገሩን እንትን ባላረግም እኔ በዛ ልክ ግን ያለ ካለ ባላንስ ተደርገው እንትን መደረጉ አይቀርም። ዋና ኦዲተር ሲሰጣችሁ ግን ያው የእናንተ ምናልባት ወይ ቢሮ ኃላፊ ወይ ደግሞ በጋራ ሆናችሁ ተስማምታችሁ መውጫ ፈርማችሁ የተግባባችሁበት ሰነድ ነው እና ከሰነዱ በኋላም እርምጃ ትወስዳላችሁ ተብሎ ስለሚጠበቅ ነው ጥያቄ ማነሳለት። ግን እስካሁን ምንም የተወሰደ እርምጃ ነው? እሱን እንፈትሻለን። በዚህ ልክ የሆነ ካለ ኦዲት ፋይንዲንግ ከሆነ እሱን ፈትሸን ያው እርምጃ እንወስዳለን። እንደ አንድ ለእርሶም ተጨማሪ እንዲሆነኝ ማነሳት ነገር ለምሳሌ ከቢሮ ጥገና በሚል ወጪ የተደረገ አለ። ከ710 ሺህ ብር በላይ ለቢሮ ጥገና በሚል ወጪ የሆነ ገንዘብ አለ እና ይሄም ወጪ የሆነበት ምክንያት ያለ ውል ምንም ውል ሳይኖር የመኪና መለዋወጫዎች ተገዝተው በሞዴል 19 ግን ሳይመዘገቡ ፎርሙ ገቢ የተደረገበት ምንም አይነት ዝርዝር ሳይኖር ክፍያ ተፈጽሟል። የሚገርመው ብዙ የተራዶ ገንዘብም ያው ለፕሮግራሞች የሚመጣበት ቢሮ ከመሆኑ አንጻር ጥብቅ የሆነ እንትን ክትትል ነው የሚደረገው። ጥቃቅን ነገሮችም ጭምር በዛ መልክ ነው የሚሄድበትና ያው አንዳንድ ጊዜ በዛ መልክ መስተካከል ያለበት ነገር ካለም ያው አስተማሪ ይሆናል ማለት ነው። ቅድም ባነሳናቸው
በተጓተቱ ፕሮጀክቶች ተጠያቂነት ባልሰፈነባቸው የግንባታ ስራዎች ህብረተሰብ ተጎድቷል። የመንግስት ሀብትም ውስኑ የህዝብ ሀብትም ባክኗል የሚለው ላይ ሀሳብ አንስቼ ስጠይቆት ነበርና አሁን ላይ በተለይ እነዚህ አስፈላጊ ስለሆኑ ነው እነዚህ የጤና ማዕከላት እዛ ቦታ ላይ እየተገነቡ ያሉትና በፍጥነት ግንባታዎች የሚከናወኑበትና በውለታቸው መሰረት ግንባታውን ላልፈጸሙ አካላት ተጠያቂ የሚሆኑበት አሰራርን ምን አቀዳችሁ ምን እየሰራችሁ ነው? እነዚህን ተጠያቂ ለማድረግ ቢሮአችሁ ምን አቀዱ እየሰራ ነው በሚለው አጠራ አድርጎ ይንገሩና ውይይታችንን እንቋጫለን። ቀደም ሲነሱ የነበሩት ያው ጉድለት ያለባቸውን እኛም የገመገምናቸው ነገሮች አሉና እነዚህ ግን እንዳይቀጥሉ የፕሮጀክት ሲሰጥ በፕሮጀክት ፈሬዱ ወይንም በንዛ ቀን እንዲጠናቀቅ ጠበቅ ያለ ክትትል ግምገማ እንዲደረግ ነው። በነገራችን ላይ ቅርብ ጊዜ አሁን ከኮንስትራክሽን ባለስልጣንም ጋር የነበሩ የተጓተቱ ቶሎ ያልደረሱ ጥራት ችግር ያለባቸውን ገምግመናል። አሁን ያለፉትንም ማለት ነው ያለፉትንም ገምግመን ተደጋግፎ ተቀናጅቶ በቁርኝት ቁጥጥሩ ክትትሉ በተጠናከረ ሁኔታ እንዲሄድበት ብለን ቆጥረን እያንዳንዱን የሄድንበት ሁኔታ አለ። አሁን ለምሳሌ ቅድም ሲነሳ የነበረው የዚህ የኮንሶ ሻቃና ጃርሶም ዝም ብሎ አሁን የተጠናቀቀ አይደለም። ጠበቅ ያለ ክትትል ያው የነበረው ትክክል ነው እና እንደ ምሳሌ ያነሳሁት ነው እንጂ ያው ሌሎችንም በዛ ልክ ቆጥረን የእኛ ድርሻ ምንድን ነው? አንዳንዴ ባላንስ እንዲሰራ ወደዛ ሄዶ የሚቆዩ ነገሮች እነሱ ቴክኒካሊ እኛን የሚደግፉ የሚጽፉ ሌሎች እነሱ ጋር የሚቆዩ አሉ፣ እኛ ጋር የሚቆዩ አሉ። መሆን የለበትም። የድርሻችንን ወስደን ለማህበረሰቡ በሚፈለገው ልክ የተፈለጉ ነገሮች በጊዜ እንዲደርስ የማድረግ ስራ ከሁለታችንም ይጠበቃል የሚለውን ከዛ ባለፈ ግን በኮንትራክተር ሳይድ የሚታዩ ችግሮችንም በጋራ ውይይት የማድረግ ነገር በዛ ልክ መሄድ አለበት የሚለውን ወዝደን ይሄድንበት አለ። ቀጣይ ላይ እንግዲህ ያው ለምንሰራው አዲስ ለምንገነባው ፕሮጀክቶችም ነባሩን የማስጨረስ ስራም በእንደዚህ አይነት ጠበቅ ያለ ክትትል ጠበቅ ያለ ግምገማ አድርገን የሚጠናቀቅበት ሁኔታ እንፈጥራለን የሚል ነገር አቅጣጫ አስቀምጠን ይሄድንበት ያለንበት አለ። በዚሁ መሰረት ያው ክትትላችን የተጠናከረ እናደርጋለን። አቶ መና መኩሪያ ላነሳናቸው ጥያቄዎች እዚህ ስቱዲዮአችን ተገኝተው ምላሽ ማብራሪያም ስለሰጡን እጅግ በጣም ነው በተመልካቾች የስም አመሰግኑት። እኔም አመሰግናለሁ። የተከበራችሁ የብርቶክ ፕሮግራም ተከታታዮች የዛሬው የብርቶክ ፕሮግራማችን የተከታተላችሁትን ይመስል ነበር። ውይይቱን እየመራው ሰለሞን ተበስላሴ አብራችሁ ቆይታ አድርጌያለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ሰላም ቆዩ።